አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድኔ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ ሁላችሁም በእያላችሁበት ያላህ ሰላም ራህመትና እዝነት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም በአዲስ ቪዲዮ መጥቻለሁ ዛሬ ጀላችሁ የመጣሁት ክሬም ቤተሰቦቼ ፊታችን በተለያዩ ነገሮች ሊጎዳ ይችላል አንዳንዴ በኑሮ ከስራችን ከውሎአችን ከብዙ ነገሮች አንጻር ያለ እድሜያችን እዚህ አካባቢ ግንባራችን አካባቢ እዚህ ጋር የመሸብሸብና ለመሸብሸብም ደግሞ የመጀመር ነገሮች ይታያል እንዲሁም ደግሞ እንደማዲያት ሳይሆን ልብልብ የማለት ጥብስ የማለት የመጥቆር ባህሪም ያመጣል እነዚህ ነገሮች ሁሉ የሚያስወግድልንና የሚቀንስልን ቆንጆ ክሬም ተፈጥሯዊ ክሬም ነው ይጀላችሁ የመጣሁት ቤተሰቦቼ እስከመጨረሻው አብራችሁን ቆዩ በጣም ተጠቀሙበት በጣም ጥሩ ነገር የምታገኙበት ፕሮግራም ነው ኢንሻአላህ ከዚህ ፕሮግራም አንድ ፖይንት እንኳን ካገኛችሁ የሚጠቅም ነገር አለው ለሌላውም ሰው ይድረስ ብላችሁ ካላችሁ ሼር በማድረግ እኛንም ሌሎች እህቶቻችንንም እንድትጠቅሙ በፍቅር ጠይቃለሁኝ አብራችሁን ቆዩ አሁን ቀጥታ ወደ አሰራሩ ሄዳለሁኝ አብራችሁን ቆዩ እንደምታዩት ድንች አለን ድንች በነገራችን ላይ ፊታችንን የማቅላት የማጥራት ኃይሉ በጣም ከፍተኛ ነው ብዙ ጊዜ ፊታችን ላይንም ጭምር አይናችን ከዚህም በፊት የሰራሁት ቪዲዮ አለ እሱን መመልከት ትችላላችሁ አይናችን ለሚቀላብን ለሚደፈረስብን ከህመም ውጪ በሆነ መንገድ ማለት ነው ድንች ፊታችንን የማቅላት ከፍተኛ ኃይል አለው ድንች እንጠቀማለን እንዲሁም ደግሞ ሩዝ ለፊትም ለጸጉርም በጣም ጥሩ ጥቅም አለው እስካሁን ለፊት ለመጀመሪያ ጊዜ ነው ስሰራው ሩዝ ይኖረናል ይሄ ደግሞ ብራውን ሹገር ነው ብራውን ሹገርም እንደዚሁ በጣም ቆንጆ ነው እንቁላል ፊታችንን ውጥር የማድረግና ፊታችንንም የመመገብ ከፍተኛ ኃይል አለው እንቁላል እንጠቀማለን እዚህ ጋር ይሄ የምታዩት የኮኮናት ዘይት ነው የኮኮናት ዘይት የሌላችሁ በወይራ ዘይት እንዲሁም ደግሞ በይበልጥ ደግሞ የለውዝ ዘይት ያላችሁ የለውዝ ዘይት ብትጠቀሙ እጅግ በጣም ቆንጆ ነው እኔ የለውዝ ዘይት ስለሌለኝ ይሄ የኮኮናት ዘይት ነው የሚያስፈልጉ ነገሮች እነዚህ ናቸው እንዴት እንደምናደርግ እናያለን ማለት ነው ድንቹን እንፈቀፍቃለን ትንሽ ውሃ እናረግበታለን ያ ለምን እኛ የድንቹን እንትኑ ነው የምንፈልገው ከስር ክሬም ነገሩን ማለት ነው ከስር የሚያቀርልረውን ዱቄት ነገሩን ስለሆነ የምንፈልገው ለዛ ነው ትንሽ ደቂቃ ውሃ ነገር ላይ አርጌ ይሄ ግዴታ አይደለም ካላችሁ በጨርቅ መጠቀም ትችላላችሁ ከሌላችሁ በእጃችሁም መጭመቅ ትችላላችሁ እንዲሁም በወንፊትም ማድረግ እንችላለን ይሄ በልጥ ስለ ሚቀለይ ነው እንደምታዩት እንደዚህ አርገን ውሃውን በደንብ ጨምቀን ይሄን ይመስላል ድንቹን እንደዚህ ካጠለልነው በኋላ ውሃውና ከታች ምንፈልገው ነገር ምንፈልገው ክሬሙ እንዲቀርልን ለተወሰነ ደቂቃ ማስቀመጥ አለብን ይሄኛው እስኪረጋልን እኛ ምን እናደርጋለን ይሄ የተፈቀፈቀው ድንች ነው የተፈቀፈቀው በዚህ በተፈቀፈቀው ድንች ደግሞ ስክራፕ እንሰራለን ማለት ነው ፊታችንን ሞይስቸራይዝ የሚያደርግልን ፊታችንን ከላይ የሞተውን ቆዳ እንዲያወጣልን ስክራፕ እንሰራለን ማለት ነው ከዚህ የተወሰነ ይበቃናል ትንሽ እንደዚህ እዚህ ላይ ይሄ በዚህ ነው እንግዲህ እንትን እንሰራው ይሄው አንድ እንደዚህ
ዘይቱን የወይራ ዘይት መጠቀም ትችላላችሁ፣ የኮኮናት ዘይት። በይበልጥ ደግሞ የለውዝ ዘይት ብታገኙ የለውዝ ዘይት ብትጠቀሙ ወይ ያልመንድም ብትጠቀሙ በጣም አሪፍ ነው። ፊታችንን ብዙ ጊዜ የለውዝ ዘይት ያልመንድ ዘይት ከመሸብሸብ ራሱ አልመንዱ ራሱ እንትን ይለናል ማለት ነው። ሌላ ቀድም ያላሳያችሁ እዚህ ጋር ምንድነው እርጎ እርጎ አለኝ። ትንሽ እርጎ አረግበታለሁ። ይሄው እርጎ አንድ ማንኪያ ያልሞላ በጫፉ እርጎ ተጠቀማለሁ ማለት ነው። አሁን ያደረኩት ምንድነው እዚህ ላይ እርጎ አለኝ፣ ብራውን ሹገር፣ ድንቹ እና ዘይት የኮኮናት ዘይት አለኝ። የድንቹን ወተት ወተት ያላችሁ ወተት ወተት የሌላችሁ እርጎ፣ ብራውን ሹገር ያኛ ስኳሩ ፍቅቅ ስለሚያደርገው ቆዳችንን አድርገን ያላችሁን ዘይት ያላችሁን ተጠቀሙ። ያላችሁን ዘይት መጠቀም ትችላላችሁ። ያኛውን ከመቀባታችን በፊት ፊታችንን በዚህ ሽት ብናረጋው የሞተውን ቆዳ እንትን ይልልናል፣ ሞይስቸራይዝ እናረጋለን ማለት ነው ፊታችንን። ያኛው ደግሞ ክሬሙ በዚህ መጀመሪያ ቆዳችንን ስለከፋፈትን ስላጸዳ ነው ቀጥታ ወደ ውስጥ የመግባት እድል አለው ማለት ነው። ስለዚህ በእነዚህ በወተት ወይ በእርጎ በገኛችሁት ዘይት የወይራ ዘይት ሊሆን ይችላል በሚስማማችሁ ዘይት እንዲሁም ደግሞ ስኳርም ያገኛችሁትን መጠቀም ትችላላችሁ። ብራውን ሹገር ካለ ብራውን ሹገር ቆንጆ ነው። ብራውኑ ከሌላችሁ ደግሞ ያለውን ስኳር ተጠቅማችሁ ያኛውን ከመቀባታችሁ በፊት ፊታችሁን በዚህ ስክራፕ ታረጋላችሁ ማለት ነው። አሁን ይሄ የፊቴ የተወሰነ መጠጥ እስኪልልኝ ድረስ ያኛውን እንሰራለን ማለት ነው። ፊቴን መጀመሪያ ስክራፕ አድርጌዋለሁ፣ በደንብ ሽት አድርጌዋለሁኝ። አሁን ያንን ያሸሁት እስኪደርቅልኝ ድረስ ይህንን እንዴት እንደምሰራ እናያለን። ይሄኛው ከታች ያለውን ነው የምፈልገው። አሁን ቀስ አድርጌ አጠለዋለሁ። ክሬሙ ቀረልኝ፣ ያያችሁት። የምፈልገው ይሄን ክሬም ነው። ስለዚህ ይሄው አጥልዬ እቺኛዋን አስቀረኋት። ሩዛችንን እንፈጫዋለን። ሩዝ ፈጭተን ማስቀመጥ እንችላለን። አስቀምጠን ለሌሎች ነገሮችም ለሌላም ጊዜ ስለምንጠቀመው ደረቅ ነገሮችን እንደዚህ ፈጭታችሁ ማስቀመጥ ትችላላችሁ በእንደዚህ አይነት ላስቲክ። እቺን ለሌላ ቀንም ስለምፈልጋት እንደዚህ አስቀምጣለሁ። ለአሁን ምፈልገውን ግን በማንኪያ ወስዳለሁ ማለት ነው። በዚህ ማንኪያ የሩዝ ዱቄት እዚህ ላይ አረጋለሁ። እዚህ ላይ በዚህ ሁለት ማንኪያ አርጌበታለሁ። ከዛ የእንቁላላችንን ምንፈልገው ውሃውን ነው። ይሄው የእንቁላል ውሃውን አደረኩኝ። ሁሉንም አይደለም የተወሰነ። ከዛ ይሄን አዋህዳለሁ። ይሄው እንደዚህ ክሬም እስኪሆን እንመታዋለን። በደንብ ክሬም ከሆነልን በኋላ ፊታችንን መጀመሪያ በስክራፑ አሽተናል አይደለ? እሱን ምንድነው የምናደርገው? ለብ ባለ ውሃ እንታጠባለን። ለብ ባለ ውሃ ስንታጠብ የፊታችንን ቀዳዶች የመክፈት ኃይል አለው ማለት ነው። ለብ ባለ ውሃ እሱን ከታጠብን በኋላ ፊታችንን አድርቀን ይሄንን እንቀባለን ማለት ነው። ይሄንን ከቀባን በኋላ ከ20 እስከ 25 ደቂቃ እስኪደርቅ ጠብቀን ድርቅ ሲልልን ለብ ባለ ውሃ ታጥበን ፊታችንን ምን ጊዜ የምንቀባውን ክሬም ተቀብተን ወደ ፈለግነው ቦታ መሄድ እንችላለን ማለት ነው። እኔም አሁን ፊቴን ልታጠብና ከዛ ይሄን ስቀባ ደግሞ አሳያችኋለሁ።
እንዳያችሁት እንግዲህ ቀድም ያዋሃድ ነው ኑር ተቀብቻለሁኝ። መጀመሪያ ስክራፑን ለበዋለውሃ ተቀተ ታጠብኩት። እሱ ራሱ በጣም ልስልስ ያደርጋል ፊትን ቅባቱ ምናምን ነገር ማለት ነው። ከዛ በኋላ እንቁላል የእንቁላልውሃ የሩዝ ዱቄት የድንች ደግሞ የዘቀጠልን አሁን ባያችሁት መንገድ ተቀብቻለሁኝ። ይሄን ድርቅ ሲል እንጠብቀዋለን። ድርቅ ሲል ጠብቀን መጀመሪያ በቀዝቃዛ ውሃ እንታጠበው። በቀዝቃዛ ውሃ ታጥበን ለምን በሙቋስ እንታጠበው? ውስጥ የገባውንም ይዞብን ሊወጣ ስለሚችል የተከፈተ ቆዳ ላይ ስለሆነ የተቀባ ነው። በቀዝቃዛ ውሃ ከታጠብን በኋላ ከዛ ከላይ ያለው ነገር አለቀካለን። እንደዚሁ ለሰስ ባለ ውሃ መታጠብ እንችላለን። ሌላው እንደዚህ አይነት ነገሮችን ስንጠቀም እኔው ማሳየት ስለማልችለው አንገታችንን የመጠቀም ልማድ ይኖራል። አንገታችንን እንጠቀም፣ እጃችንንም ጭምር። እጃችንንም እንጠቀም፣ አንገታችንንም እንጠቀም። ምክንያቱም አንገታችንና ፊታችን ብዙ ጊዜ አንድ አይነት የመታየት ኃይል ስላለው ፊታችን በጣም በተንከባከብነው ቁጥር እየጎላ እየፈካ እያማረ እየለሰለሰ ቀይ እየሆነ ነው የሚመጣው። አብሶ እንደዚህ ድንች ደግሞ የማቅላትን ባህሪ ስላለው ፊታችን ለብቻ ቀልቶ እጃችንና አንገታችን ሊጠቁርብን ስለሚችል አንድ ላይ የመጠቀም ልማድ፣ ደረታችንንም ጭምር ፊታችን የምንጠቀመውን ነገር እንጠቀም። ሌላ አንድ እህቴ ፊቴ ላይ ጸጉር ይወጣል ጸጉር አለብኝ ብላኝ ነበር። በቀጣይ ቪዲዮ ብዬ መልስ ሰጥሻለሁ ብዬሽ ነበረ። ፊታችን ላይ ያሉ ጸጉሮች ጥቃቅንና የማይታዩ ከሆኑ እንደዚህ አብሶ አሁን ይሄ የእንቁላል ውሃው ክፍል ሲደርቅ ከዚህም በፊት የሰራሁት ቪዲዮ አለ፣ ተምብሌኑን አሁን እንደምታዩት ነው። ፊታችን ላይ በጣም የበዛና የሚታይ ከሆነ ግን የውበት ባለሙያዎች ጋር ሄደን በዋክስ እና በተለያዩ የፊት ቆዳ ላይ ያሉ ጸጉሮችን ማንሻ ዘዴዎች አሉ። በዛ መንገድ ማስነሳት እንችላለን ማለት ነው። ስለዚህ ላንቺ ይሄ መልስ ይሆንሻል ብዬ አስባለሁኝ። ጥቃቅን ከሆኑ ግን በተፈጥሮ ነገሮችን ማንሳት ይቻላል። ሌላው በአንድ ጀንበር ወይ በአንድ ቀንና ሁለት ቀን ተጠቅመን ፊታችንም ላይ ሆነ ሰውነታችን ላይ የምናመጣው ለውጥ የለም። እንደዚህ አይነት ነገሮችን ስንጠቀም ደጋግመን የመጠቀም ልማዱ ሊኖረን ይገባል። ደጋግመን እንጠቀመው። ቢያንስ ይህን ነገር በሳምንት 3 ቀን ብንጠቀም እጅግ በጣም ጥሩ ለውጥ እናገኝበታለን። ይሄ ለሳምንት 3 ቀን የሚያገለግለን ስክራፕ ነው። ሲደርቅ አንስተን ታጥበን እንትን እላለን። የዛሬውን በዚህ ጨርሻለሁ። እስካሁን አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።